ሰላም ሰላም እንዴት ናችሁ? ዛሬ ደግሞ ማሳያችሁ የለጋ ጥብስ እንዴት እንደምንጠብስ አሳያችኋለሁ ማለት ነው። እዚህ ጋር እንትኑ ጋል ካለልኝ በኋላ ትንሽዬ ዘይት ጠብ አደርጋለሁ። በጣም በትንሹ ትንሽ ሞቅ ካለ በኋላ ጋል ካለልኝ በኋላ እዚህ ጋር ግማሽ ፓውንድ ስጋ ከትፌ ያዘጋጀሁት አለ። እሱን እንጨምረዋለን። እዚህ ላይ ፓስታውን ስጋ እዚህ ጋር ካደረግን በኋላ እናማስለዋለን። ለምን እኩል እንዲሆንልን የቆየን እናማስለዋለን። እንደነገርኳችሁ ለጋ ጥብስ ስንሰራ አንድ ቁርጥ ቲማቲም ከትፈናል። እዚህ ጋር አንድ ፍሬ ሽንኩርት ከትፈናል። እዚህ ጋር ደግሞ እንደምታዩት 5 ፍሬ ቃሪያ በደንብ ከትፌያለሁ። እሱን በኋላ ላይ እንጨምረዋለን። እንደነገርኳችሁ እዚህ ጋር ቲማቲም አንድ ቲማቲም ከትፌያለሁ። እሱን ጨምራለሁ። ከዛ እዚህ ጋርም ደግሞ አንድ ፍሬ ሽንኩርት አድርጌዋለሁ። እንደነገርኳችሁ ደግሞ 5 ፍሬ ሽንኩርት እዚህ ጋር በደንብ ቃሪያ በደንብ ከትፌዋለሁ። እሱንም አንድ ላይ እንጨምረዋለን ማለት ነው። የቃሪያ መብዛቱና የሽንኩርቱ የቲማቲሙ መብዛቱ ስጋውን በጣም ያጣፍጥልናል እንጂ አይከፋም። ለጋ ጥብስ ስለሆነ ራሱን የቻለ ውሃ ይኖረዋል። ከዛ እዚህ ጋር ደግሞ አንድ ማንኪያ ጨው አዘጋጅቻለሁ። እሱን እነሰንሳለን። ብዙ ጊዜ ጨው ሲበዛ አይመከርም። ያው ያየን እንላለን።
አሁን እንቀምሳለን። ዋው ቆንጆ ነው። አነሰ የሚል ሰው ካለ መጨመር ይችላል። እዚህ ጋር እንዳልኳችሁ አንድ ማንኪያ ያህል ቅቤ አዘጋጅተናል። እሱን ቅቤ እንጨምረዋለን። ያችሁ ለዓይናችን ደስ የሚል ጥብስ መስራት እንችላለን ማለት ነው። ለዛሬ ያዘጋጀሁላችሁ ለጋ ጥብስ ይሄን ይመስላል። ቪዲዮዬን ከወደዳችሁ ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት አሁን እንትኑ ደርሷል። እሳቱን እናጠፋዋለን። እንደነገርኳችሁ እዚህ ጋር ደግሞ እንጀራችንን አዘጋጅተናል። እስቲ ለመቅመስ ስጋውን እንጨምረዋለን። እንደዚህ ባማረ ቆንጆ በሆነ ሰርተን መመገብ እንችላለን ማለት ነው። ስለዚህ ሁላችንም በየቤታችን መሞከር እንችላለን።